ያገለው ጁስ ጊዜ መጡት ሃይማኖታቸውን ሰረምዱ በኢትዮጵያ ቤተክርስቲያን በኩል ምንም አይነት ችግር አለ ብዙ ጊዜ እንዲሁ እንደጎብኚ መጥተው የሄዱ ሰዎች አሉ ከተቻለ ደግሞ ደውዳቤ ይዘው መጣት አለባቸው የኛዎቹ ሲሄዱ ሲሸኙ ደውዳቤ ጽፈው ነው የሚልኳቸው ታሪክ ካላወቀ የትናንትናውን ስህተት ይደግማል ታሪክ ካወቀ ብዙ ጥበብ ይማራል ጥሩ ተማሪ ያውቃል ማለት ነው ያወቀ ያገናዝባል ማለት ነው ያገናዘበ ደግሞ ጥሩ ማንነት ይኖረዋል ማለት ነው የኢትዮጵያ ቤተክርስቲያን የዓለም አቀፉ ቤተክርስቲያን አካል ነው የነበረው እንደሚታወቀው በቤተክርስቲያን ውስጥ አዲስ አስተምሮ ሲመጣ ሰለስቱ ምዕት የተሰበሰቡበት የጉባኤ ንቄ አለ በ325 ከዚያ ከ16 ዓመት በኋላ በ341 የኤፌሶን ጉባኤ አለ ከዚያ በኋላ ከ40 ዓመት በኋላ በ381 የቁስጥንጥንያ ጉባኤ አለ እስከዚህ ያለውን የኢትዮጵያ ቤተክርስቲያን ትቀበላለች ከዛ በኋላ በ451 የተደረገው የጉባኤ ኬልቄዶን ግን አትቀበልም የኛ የግብጽ ቤተክርስቲያን ሌሎች ማህተ ቤተክርስቲያን ይሄን ማይቀበሏል ከዚህ ጀምሮ እንግዲህ ትልቅ ቤተክርስቲያን መከፈል የተጀመረበት ጊዜ ነው የነበረውን የሐዋርያትን አስተምሮ ይዛ ራሷን ሐዋርያት ቤተክርስቲያን ብላ ኢትዮጵያ ኦርቶዶክስ ቤተክርስቲያን ቀጥላለች ይሄ ሲሆን እንግዲህ ዘመኑም ሩቅ ነው የመጨረሻውን 451ን ብንወስድ እንኳን እስካሁን ጊዜ ያለው ወደ 1600 ዓመታት በላይ የሄደ ነው ሆኖም እንግዲህ አንድ ቦታ ላይ እኛ ኢትዮጵያ ውስጥ በ330 ዓመተ ምህረት የመንግስት ሃይማኖት ሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን የመንግስታዊ ሃይማኖት ሆነች ስንል ቅድም እንዳልኩት የዚያን ቀን የዚያን ጊዜ ብቻ አልነበረም ክርስትና ከዛ በፊትም ነበረ የሚከተሉ ኢትዮጵያውያን ነበሩ አባቶች ነበሩ እንዲህ አይነት ነገር አለ ነገር ግን ከዛ በፊት ብሉይ ኪዳን አስተምሮ ነበር ኢትዮጵያ ውስጥ ከዚያ ጋር ደግሞ አብሮ እንግዲህ ትራዲሽናል የምንላቸው ኢንዲጂነስ ሃይማኖቶችም ነበሩ እነሱን ማስተማር ሐዋርያዊ አስተምሮ ማድረግ አባቶች ወደ ተለያየ ቦታ እየሄዱ ትምህርተ ክርስትናውን ማስፋፋት የነበረ ነው ትራዲሽናል ወይም ኢንዲጂነስ የምንላቸውን ሀገር በቀል ሃይማኖቶች ሰው በተለያየ ተፈጥሮ ሊያምን ይችላል እንዲህ አይነት ነገሮች ነበሩ አሁንም አንዳንድ አይጠፉም በተወሰነ መልኩ አሉ ግን ይሄ በስክሪፕቸር ያላቸው ሃይማኖቶች አይሁድ ወይም ደግሞ የብሉይ ኪዳን ሃይማኖት እንግዲህ እነ ጣና ቂርቆስ ሁሉ ማዕከል የነበሩበት ነው ታቦተ ጽዮን እዚያ ወደ 800 ዓመት ኑራለች ይህም ይታወቃል ይህን ስናይ የብሉይ ኪዳን አስተምሮ ኢትዮጵያ ውስጥ እንደነበረ በደንብ ማስረጃ አለ ማለት ነው በብሉይ ኪዳን የሚያምን ህዝብ የፈለገው ወደ ክርስትና ተቀይሯል ያልፈለገው ወደ ክርስትና መጥቷል ያልፈለገው ደግሞ በገዛ ሃይማኖቱ ብሉይ ኪዳን ሃይማኖትን ቤተ እስራኤል የምንላቸው ወንድሞቻችን ሃይማኖታቸውን ይዘው እስከ 20ኛው ክፍለ ዘመን ድረስ ቆይተው ኋላ ከ1970ዎቹ አጋማሽ ጀምሮ እስከ ቅርብ ጊዜ ድረስ ወደ አገራቸው ሄደዋል ማለት ነው ወደ እስራኤል ሀገር ማለት ነው ኢትዮጵያዊ ማንነታቸው እንዳለ ነው ግን ወደ እስራኤል ሀገር ሄደው እስራኤላዊ ሃይማኖታቸው የሚመስላቸው አይሁዶች ያሉበት ሀገር ላይ ሄደዋል ማለት ነው ጥንተ ርስታችን ወደሚሏት እስራኤል ሄደዋል በዚህ ሂደት ውስጥ ግብር አልገብርም በሚል ሰበብ ባስተም ለንጉስ አልገዛም በሚል በየቦታው የሌላ ሃይማኖት ተከታይ ስለሆነ ብቻ ሳይሆን ራሱ ኦርቶዶክሳዊ ቢሆን በየአካባቢ ያሉ መሳፍንት ሹማምንት ሊያመፁ ይችላሉ እንደዚህ አይነት ግጭቶች ሊኖሩ ይችላሉ ነበሩ ከዛ ውጭ ግን ህዝቡ ማህበረሰቡ ከማህበረሰብ ጋር በደንብ ተስማምቶ በተለይም ደንብ በፕሮፌሽን በጣም ተጋጋዥ ነው ተመጋጋቢ ስለሆነ እርስ በራሱ በደንብ ኢኮኖሚካሊም የተዋሃደ ነው የሚረዳዳ ነው በባህልም ብዙ መራራቅ የለም ከሃይማኖቱ በስተቀረ እና እንዲህ ነበር የሚኖረው ኋላም እንግዲህ በሰባተኛው ስምንተኛው ክፍለ ዘመን መጀመሪያ አካባቢ ከ630ዎቹ ላይ እስልምና ወደ ኢትዮጵያ መጥቷል ሲመጣ የኢትዮጵያዊ ንጉስ የተቀበለው ሰዎቹን ተቀብሎ ኢትዮጵያ የፍትህ ሀገር ስለሆነች እነሱ ያው የነቢዩ መሐመድ ቤተሰቦች እዚያ ነቢዩ መሐመድ ሴትል እስኪያደርጉ ድረስ ቤተሰቦቻቸው እዚህ ነበሩ ከዚያ እንግዲህ አስተምሯቸው የእስልምና ወደ ኢትዮጵያ መግባት ከዚያ ጊዜ ይጀምራል ከዚያ ጊዜ ጀምሮ እንግዲህ እስከ የ15ኛው 16ኛው ክፍለ ዘመን አጋማሽ ድረስ ያን ያህል ምንም አይነት ቅራኔ በመካከል የተፈጠረበት ጊዜ የለም ያ ማለት ግን ምንድነው
ቀደም እንዳልኩት አንድ ቦታ ላይ ወይ አንድ ቀበሌ አንድ ቦታ ላይ በመካከል በጥቅም የሚነሳ ግጭት ሊሆን ይችላል ግን ያ እንደ የሃይማኖት ግጭት ሆኖ ተተርጉሞ አልሰማንም አላየንም እንዴት ነገር ስለዚህ የእምነቶቹን አንድ ላይ ኮምፕሮማይዝ አድርገው የመኖር ተሳስቦ የመኖር ነገራቸው በጣም ጥሩ ነው ይሄ ደግሞ ኢትዮጵያዊ ባህል ስለሆነ ነው ያቱም እምነቱን የሚከተሉ አካል ኢትዮጵያዊ ነው ኢትዮጵያዊ ባህል አለ ስለዚህ አንድ ላይ ለመኖር ምንም አይነት ችግር የለም ዲሳስተም ሆሮም ቢመጣ አዲስ ነገር ቢመጣ እከተሉ አሉ የሚል እስካለ ድረስ ችግር የለውም ኢትዮጵያ ውስጥ በተለይም በቤተክርስቲያን ዘንድ ደግሞ አዲስ አስተምሮን ቤተክርስቲያን ተቀበለኝ የሚል ስካሮን ድረስ ሰው ችግር የለውም የራሱን እንደ ተቀብሎ በኖር ይችላል ለራሱ ወደ ቤተክርስቲያን ማምጣት ነው ሌላው ጉዳይ እንዲህ አይነት ችግሮች ግን በሁለት ምክንያት ተፈጥረው ያውቃሉ አንደኛ ኢትዮጵያ ውስጥ ያሉት የሃይማኖት ልዩነቶች ለፖለቲካ መጠቀም ለምሳሌ ቱርኮችን ስናይ ለግራኛ አመድ መሳሪያ አቅርቦት ያደርጉ ነበር የሰለጠኑ ነፍጠኞችን ይልኩ ነበር ይሄን ስናይ ቀጥታ ክርስቲያናዊ መንግስቱን የማጥቃት ውስጣዊ እንትኖቹን መሰረት አድርጎ የክርስቲያን መንግስቱን የማጥቃት ነገር እንደነበረ ይታያል ለዚህም ንጉሱ እስከ አክሱም ድረስ ሸሽተው ነበር አጼ ይልምና ድንግል እንደገና ከዛ ነው እንደ ኃይላቸው አጠናክሮ ልጃቸው አጼ ግላውዲዮስ እሳቸው ሙቶ እዚያው ደብረ ዳሞ ነው የተቀበሩት ወደዚህ እንደገና ገፍቶ ነዛሚዎቹን ግራኛ መር ተገድሉ ነዛሚዎቹን ቱርካውያኑም አብዛኞቹ ተገድለዋል ከዚያ በኋላ እንደነ ሚናስ ያሉ የዋላው ንግስ ከሽያጭ እንደገና በባርነት ተሽተው ነበር እንደገና ተመልሰው የመጡት ከዛ በኋላ ነው ይሄ እንግዲህ ሃይማኖቱን እንደ ልዩነት ተጠቅሞ ሌሎቹ እንትን ሲሉበት ማለት ነው እንዲያይን ነገሮችን እናያለን ሁለተኛ ነገር በአጼ ሱስ የተነሳ ነው ቀድም ያነሳ ነው ነገር ነው እንደግሞ ምንም አይደለም ያን ደግሞ ስናይ የሱሳያኑ መጣው ካቶሊክ እምነት ተከታዮች ብንላቸው ይሻላል በአጼ ግላውዲዮስ ጊዜ መጡት ሃይማኖታቸውን ሲያራምዱ በኢትዮጵያ ቤተክርስቲያን በኩል ምንም አይነት ችግር አልነበረም በባለውለታችን ናቸው በተጎዳን ጊዜ መሳሪያ ይዘው መጣው አግዘውናል ስለዚህ ምንም አይነት ችግሩ የተፈጠረው በአዋጅ ኦርቶዶክሳዊ ወደ ካቶሊክ እምነት ይለፍ ንጉሱ ስለተቀየረ ህዝቡ የሚቀየር ባሉ ጊዜ ያ ማልበቃ ብሎ ቤተክርስቲያናችሁን እኛ እንወርሳለን ካህኖቻችሁን ዳግመኛ ክህነት እንሰጣለን ያጠምቃችኋቸውን ዳግመኛ እናጠምቃለን ብሎ በተነሱ ጊዜ ግን ያው ጥፋት ነው የታወጀብን ሞት ነው የታወጀብንና አባቶቻችን ያን ነገር በይፋ ተቃውሞ ተነስተዋል ከዛ በኋላ ግን ያው ደገኛ ንጉስ አይጥፋ አጼ ፋሲለደስ ሲመጡ ይሄ ሁሉ ረግቦ የዚህ የጠብ ምንጭ ናቸው የተባሉት ከፖርቹጋልና ከስፔን የመጡ ከጣሊያን የመጡ ሰዎች ነበሩ በእርግጥ የኢየሱሳውያን ማህበር አባላት እነሱ በሙሉ እንዲባረሩ ተደርጓል ከሀገር ከዚያ ጊዜ በኋላ ሀገሩ እንዳገና ሴትል አድርጎ በአጼ ፋሲለደስ ጊዜ ጎንደር ላይ እንግዲህ ቱርኮች ነበሩ ሌሎችም በንግድ የሚመጡ እንግዲህ ትልቅ የንግድ ማዕከል ስለነበረ በንግድ የሚመጡ ሰዎች ነበሩ ሃይማኖቱ ቤተ እስራኤል አለ ባህላዊ እምነት የሚከተል አለ ኦርቶዶክስ ቤት አለ ሙስሊም አለ ሁሉም ግን አንድ ላይ ይኖራል ይሄ ነገር ግን የዛን ጊዜ ንጉሱ ስላወጀ የመጣ ነገር አይደለም ጥንትም ትውፊቱ ስለነበረ የጥንቱ ባህል ስላለ የጥንቱ ማንነት ስላለ በዛ ምክንያት አብሮ የመኖር ነገር አለ የሆነ ነገር ገብቶ ለፖለቲካዊ እንደ መጠቀም ካልፈለገ ድረስ ምንም አይነት ችግር ብዙ ጊዜ አይፈጠርም የለጸብ የግልጸብ ሊኖር ይችላል ግን የሰዎች ሃይማኖታዊ ማንነት የጣውን የሃይማኖት አያደርገውም ነበር ማየት ያለብን ነገስታቱም ኢትዮጵያውያን ናቸው በኢትዮጵያ ባህል ነው ተኮትኩቶ የሚያድጉት ስለዚህ በኢትዮጵያ ባህል ደግሞ አንድ ሰው እንግዳ ሆኖ ከመጣ በልቶ ጠጥቶ አድሮ ይሸኛል ሎካል እንግዳ ሊሆን ይችላል የኛ አይነት ለምሳሌ ከኛ ከመኖርበት እዚህ ወጣ ብሎ 100 200 ኪሎ ሜትር ሰው ቢመጣ በዚያ ጊዜ የአራት የአምስት ቀን መንገድ ምናልባትም ከዛ በላይ ሊሆን ይችላል ሆቴል የለም እንዳሁኑ ምግብ ቤት የለም እንዳሁኑ ስለዚህ የሰው ቤት አንኳኩቶ እንግዳ ነኝ አሳድሩኝ ነው የሚለው ስለዚህ የመጣ ስንቅ ካለው አለው ሰዮ ከሌለው ግን የአብርሃም እንግዳ ነው የሚባል ከአብርሃም የተወሰደ ነው ስለዚህ ሃይማኖታዊ ነው ይሄ መሰረቱ ስለዚህ መጥቶ በልቶ ጠጥቶ ይሸኛል ማለት ነው ሊማር የመጣ እንደሆነ ትምህርት ቤት ተፈልጎ ይገባል አብያተ ክርስቲያናት ናት ትችሎ የትምህርት ማዕከል ስለዚህ በዛ ቤተ ክርስቲያን እያገለገለ ይኖራል ቤት መስርቶም ትዳር መስርቶም ሊኖር ይችላል የውጭ ሀገር ሰዎች በሚሆኑበት ጊዜ ግን
ይመጣሉ ይቀብሯቸዋል ለምን መጣችሁ እነማን ናችሁ ነው የሚባለው ጥንት እንደዚህ እንዳሁኑ በይፋ ለምስራቅ አፍሪካ የአፍሪካ ወይም ደግሞ የአውሮፓ ያለም አቀፍ ብለን ምለው ዲፕሎማቲክ ፕሮቶኮሎች ባይኖሩ እንደዚህ ሁሉ መንግስታት የሚታይባቸው ደብዳቤ ይመጣል ጥሩ ጥሩ ግንኙነት ካለን ከምን ነው የመጣችሁ ይባላል እኛ ከዚህ ነው የመጣንላሉ የመጡበትን ያስረዳሉ ብዙ ጊዜ እንዲሁ እንደጎብኚ መጥተው የሄዱ ሰዎች አሉ እነሱ ምንም አልተባሉም ይሄ እንግዳ ለመቀበላችን ጥሩ ነገር ነው ግን የሃይማኖት ሰዎች ሆነው መጥተው ቀስ ብሎ ቤተ መንግስት ውስጥ ገብተው ከዛ ነገስታቱን አስቀይረን ያው ሃይማኖታዊ ተልኳችን አሳካልን ያሉ ሰዎች ግን በይፋ ተይዘው ሀገር እንዲወጡ የሚደረጉበት ጊዜ ነበር አለ ይሄን ተላልፈው ሲገኙ ደግሞ እስከመጨረሻው የቅጣት እስከሞት ፍርድ ድረስ የሚፈረድባቸው ሰዎች ነበሩ ይሄ ምንድነው አገሪቱን ሰላም አንድ ጊዜ አውቀው አሳይተዋል ስለዚህ ሁለተኛ እንት እንዲሉ መፍቀድ የለብንም የሚል ነው ህግና ፍርዱ በዘመኑ ነው ስለዚህ በዚያ ዘመን ልክ ሊሆን ይችላል ልክ ነው ልክ ይመጣሉ ያቻዋል ምንም ሌላ አለማከል የላቸው የመጡበትን ነገር ተስተናግደው ይመለሳሉ ይሸኛሉ ሁላ ሸኝንትን ተብሎላቸው በየቦታው የሚበሉት የሚያድሩበት ቦታ ተነግሯቸው የሚበሉት ቀለብ ተሰፍሮላቸው አገሩን ለቀው እስኪሄዱ ድረስ እንት ይላሉ ወደ ኋላ ለምሳሌ ወደ 19ኛው ክፍለ ዘመን አካባቢ በብዛት እንግዲህ የኮሎኒያሊዝም ተስፋፍቷል የቅኝ ግዛት የአውሮፓ ቅኝ ግዛት በአፍሪካ ምድርተን ሰራፍቶ ነበር ኢትዮጵያውያን ግን መሰረት ስኪዝ አይጠብቁትም ይያንዳም የመጣውን ሰው ያዩታል ይከታተሉታል ያባሩታል አሁን ለዚህ በጣም ግሩም ምሳሌ አጼ ቴዎድሮስ ናቸው አጼ ቴዎድሮስን መጥተው እንደዚህ በሃይማኖት ስም መጀ ብዙዎች መጣዋልና ምንድነው ያሏቸው እኛ የመጣነው ወንጌልን ሰብክ ነው አሏቸው እንት ይሄ ሁሉ የተመጠመው ምን ይመስላችኋል አሏቸው ያ ወንጌል አዋቂ የተማረ ምሁር ነው ለማለት እና ቀጥታ ሲመጡ እንግዲህ አጼ ቴዎድሮስን ካነሳን አይቀር መጀመሪያ በሃይማኖት ስም ትመጣላችሁ ኋላ ጠበንጃ ታመጣላችሁ እና እንያዛችሁ ነው የምትሉ ስለዚህ ይሄን ተውትና ቀጥታ ለምን ወደ ጠበንጃው ወደ ጦርነቱ አትመጡ ማይነስ ነገር ነበር ያሏቸው መጨረሻ ራሳቸውንም አሳልፈው እስኪሰጡ ድረስ ለሀገራችን ክብር ራሳቸውን እስኪሰዉ ድረስ የደረሱት በዚህ ምክንያት ነው የሚታወቅ ነው እና የእንግድነቱ ነገር ሌላ አላማ እስከሌለው ድረስ መጥቶ ደርሶ ለመሄድ ነጋዴዎች ብዙ ነጋዴዎች ነበሩ ከሜዲትራኒያን ተሻግሮ የሚመጡ በቀይ ባህር በዚህኛው በኩል የሚመጡ በጣም ፍሪኩዌንት የሆነ ኮንታክት የነበረን ከነ መካ ጋር ባህረ ሰላጤ ያሁኑ የመን ማለት ነው የመን አካባቢ እስከ ሶሪያ ድረስ እዚህኛው ደግሞ በሜዲትራኒያን እስከ ጣሊያን ድረስ ቱርክ ድረስ ብዙ ህንድ እዚህ ድረስ ብዙ ነገሮች እናመጣ ነበር እዛን መጥቶስ ግን የኢትዮጵያ ነጋዴ ብቻ አይደለም እዛን መጥቶ የውጮች ይመጣሉ መጥተው ግን እንደ አንድ የንግዱ ማህበረሰብ አካል አብረው የሚፈልጉትን ያክል ጊዜ ቆይተው ተመልሰው ይሄዳሉ የዲፕሎማቲክ ሰዎች ሲመጡ ለምሳሌ ከየመኖች ጋር 1640ዎቹ ላይ የመናውያን ከኛ ጋር እንትን ዲፕሎማቲክ ታይ መፍጠር ፈልገው ነበር ቀይ ባህር ማኔጅ ለማድረግ እነሱ መጥተው ያልሃይም የሚባል ሰው ነበር መጥቶ እኛ አዲስ አበባ የምትባል የሙስሊሞች መንደር አለች ከኛ ቤት ሰላም ቤትም ትባላለች እዚያ ወደ 9 ወር አካባቢ ቆይቶ ነው ተመልሶ የሄደው በዚህ ጊዜ ውስጥ ኮርስ አንዳንድ ችግሮች ተፈጥሮ ነበር ሰው መጥቶ እዚህ ለነጋዴም ይሁን ጎብኝም ይሁን ዲፕሎማቲክ ሚሽን ያለውም ተልእኮ ያለውም ቢሆን መጥቶ ሰንምቶ መሄድ ይችላል ግን ሲገባ ለመንግስት ማሳወቅ አለበት ለመንግስት ያሳውቁ መግባት ፍጹም የተከለከለ ነው አታድርጉ የሚባለውን ነገር አለማድረግ ይጠበቅባቸው ከተቻለ ደግሞ ደብዳቤ ይዘው መምጣት አለባቸው የኛዎቹ ሲሄዱ ሲሸኙ ደብዳቤ ጽፈው ነው የሚልኳቸው ደብዳቤው እስከ ባህር ቀይ ባህር ላይ አላ እስከ ምጽዋ በምጽዋ ባህረ ነጋሽ ይልካቸዋል በአሳፍሮ ሲመጡ ደግሞ ደብዳቤያቸውን አይቶ በልቆዩ ብሎ ከመንግስት ጋር ተላልኮ ከዛ በኋላ የለፈቃድ ሲሰጣቸው ነው ወደዚህ የሚመጡት ወደ ከተማው ሲገቡ ደግሞ ራሱን የቻለ ፕሮቶኮል አለው የሚገቡበት በዛ መልኩ ይገባሉ ሲሄዱ ይሸኛሉ እያንዳንዱ ሰው ደግሞ እንግዲህ አሁን ከዚህ ውጭ ደግሞ ሰው እንግዲህ በየአካባቢያችን እንኖራለን ለስራም ለትምህርትም ለንግድም በጋብቻም ወደ ሌላ አካባቢ ሲሄድ እንግዳ እንግዳ ነው ሁልጊዜ ተከብሮ እንትን ብሎ ይኖራል ወደም በቋሚነት ደግሞ አንድ ማህበረሰቡ ጋር ሲኖር ደግሞ ምን ያደርጋል ማለት ነው የማህበረሰቡን ህግ ወግ ልማድ ጠብቆ ይኖራል ማለት ነው ያን ካላደረገ ማህበረሰቡ ራሱ የራሱ እርምጃ አለው ከመቀየም ጀምሮ እስከ ከፍተኛ ነገሮች እና ይሄ ነው ይሄ በመንግስትም በደንብ የሚታየ ነበር እንግዳው ነው ከመጣ እንግዲህ በእንግድነቱ ለእንግዳ የሚፈቀደውን ነገር ሁሉ በነፃነት ማድረግ ይችላል ከዛ ባለፈ ደግሞ ባለቤቶቹን ያስፈቅዳል ማለት ነው እንዲህ አይነት የታሪክ ወይም ደግሞ ሞር ወደ ኢትኖግራፊ ይሄዳል የታሪክ ነገሮችን እንትን ስንል የተጻፉ ነገሮች ያስፈልጉናል እርግጥ ነው የቤተክርስቲያን ድርሻ ምንም የሚካድ አይደለም እንዲህ አይነት ታሪኮችን ደግሞ በብዛት የምንገኘው ክርስቲያናዊ ስክሪፕቸሮች ላይ ነው ስለሌሎች እምነቶች ጠረቅ ብዬ ያጠናሁት ነገር ስለሌለ እዚያ ላይ ብዙ መናገር አልፈልግም ግን በአብዛኛው የክርስቲያኑ ማህበረሰብ በሚበዛበት አካባቢ እንዲህ አይነት ነገሮች ገድላቱን ማገላበጥ ይቻላል ድርሳናቱን ማየት ይቻላል እንግዳን መቀበል በአንድ ትልቅ ኳሊቲ ነው
ትልቅ ዋጋ ያለው ነገር ነው ባስተምሮውና በቤተክርስቲያን እንግዳ ተቀባይ ምመኑ እንግዳ ተቀባይ እንዲሆን የቤተክርስቲያን ሚና እጅግ በጣም ከፍተኛ ነውና ከትውርት ባሻገር አንዳንዴ ወደ ማነታቸው ወደ ውስጥ ይገባና መጽሐፍም ሳይነቡ ምንም ሳይሉ እንደ ልማድ እንደ ትራዲሽን ሆኖ ይከተላል ግን ሁሉ ጊዜም ደግሞ ያው ሰው ባያነብም የማንበብ አቅም ባይኖረው እንኳን ሲሰበክ ይሰማል ሲወራ ይሰማልና እነዛ ነገሮች ኢንተርናላይዝ አድርጎ የራሱ አድርጎ የሚሄድ ነገር አለና የቤተክርስቲያን እንትን የሚካድ አይደለም እዚህ ቅድም ያነሳሁት ነገር ነው ይላል ምድገም ነበር ሱኮነ ያብርሃም ነው ሰው እንግዳ ሲቀበል ምናልባትም አንድ ቀን በእንግዳው አምሳል መላእክትም እግዚአብሔርም ሊመጣ ይችላል የሎጥን ታሪክ አስተዋወስን በእግዳም ሳል የመጡ መላእክት ናቸው መላእክት ነው ይዞት ይወጡ ከጥፋት ያዳኑት አብርሃም ስላሴ መጣው በረከት ሰጠውት ሄደዋል ይወልዳሉ ተብሎ የማይታሰቡ ሽማግሌዎች ወልደዋል ትልቅ ነገር ነው እና ቤታቸው በቅዱሳን ይጎበኛል እነ ሁለት ጴጥሮስ በእነ አዛዥ መክፈልቶ ቤት ሄዳ የትየምንቱ መወለድ ተናግራለች ስለዚህ ሰው እንግዳን ማስተናገድ በረከት እንዳለው ዋጋ እንዳለው ያውቃል ይሄ ያድርጋል ስለዚህ ሃይማኖታዊ መሰረት አለው እውነት ነው ሃይማኖታዊ መሰረት አለው የኢትዮጵያ ቤተክርስቲያን ሰዎችም ምእመኑ አስተማሪዎቹም ይሄን መሰረት አድርገው ያስተምራሉ እንግዲህ የስላሴ ባል በየጊዜው እናከብራለን ከዚያ ውስጥ አንዱ የሚነሳው አብርሃም ነው አባታችን አብርሃም ነው ይሄን ነገር እና ያለን ማለት ነው ስለዚህ አንደኛው መሰረቱ ያ ነው አብርሃም መሰረት በማድረግ ደግሞ ብዙ ቅዱሳን ፈለጉን ተከትሏል ምእመናኑም ይሄን እንትን ይላል ግን ኮሚትመንታቸው ሊለይ ይችላል ከዛ ውጪ ግን በመሰረታዊ ደረጃ እንግዳ ቢያውቁትም ባያውቁትም እንግዳ ነኝ ካለ የማስተናገድ ነገር ያለ ነው ቢሰነበትም በስርዓት እንዳይጎልበት ተደርጎ እስቲ ድረስ እንትን ይደረጋል ይሄ በግለሰብ ደረጃ ያለው ሊሆን ይችላል በመንግስትም ደረጃ ፕሮቶኮል ይለይ ይሆናል ድርጎም ይቆረጥለት ሌላ ሊሆን ይችላል እንጂ ሂደቱ አንድ አይነት ነው እስካሁንም የከተለ ነገር ነው እንግዳ ነኝ ካለ ሰው መሳፈሪያ በጣም መሳፈሪያ ተሰጥቶ ተሳፍሮ ይሄዳል ቀለብ ቢያጣ ምግብ እንዲበላ ተደርጎ ቀለብ ተሰጥቶ ይሄዳል አሁን ድሮ በአይነት ነው የሚሰጠው አሁን በገንዘብ ሊሰጥ ይችላል እንዲህ አይነት የሆኑ ማይነር ለውጦች ካልሆኑ ውስጥ በስተቀረ አንድ ትልቅ ክርስቲያናዊ ባህል ነው ልንለው እንችላለን ያው እንግዲህ ቀደም በነካነካ አድርጌው ያለው የኢትዮጵያ ቤተክርስቲያን ታሪክ የኢትዮጵያ ታሪክ ነው የቤተ መንግስት ታሪክም ነው የማይለያዩ ናቸው የኢትዮጵያ በተለይ በጣም በታሪክ የታወቀው የተጻፈው ተመዝግቦ ያለው አብዛኛው ታሪክ ክርስቲያናዊ ታሪክ ቢሆንም በሌሎቹ ዘንዳም ይሄ ነገር በደንብ መጠበቅ አለበት ምክንያቱም እንዲህ አይነት ባክግራውንድ ሂስትሪ መኖሩ የኛ ብቻ ታሪክ አይደለም ዓለም አቀፍ ብዙ ሀገራት እንዲህ አይነት ነገር አላቸው እና በዚያ ዘመን ያሉት ነገሮች ደግሞ ሰው በጥንቃቄ ለማወቅ ምንጮቹን በጥንቃቄ መመርመር አለበት የተጻፉት ነገሮች የማይሉት ነገር በአፍ እንዲሁ ዝም ብሎ እየተፈጠሩ መሰረት የሌላቸው ታሪኮች እየተወሩ ታሪክ እየተዘነጋ ሰው በታሪክ ላይ ያለውን እምነት የሚያጣበት ነገር እናያለን እና ሳይንስ አንድ ትልቅ ዲሲፕሊን ነው በጣም አርሊ ከሚባሉ ዲሲፕሊኖች ውስጥ አንዱ ነው እና ይሄ በጥንቃቄ የሚጠና ነገር ምንጮች በጥንቃቄ ታይተው ተመርምረው የሚታዩ ባለሙያውም በዚህ የሰለጠነ እድሜውን የፈጀበት ነው ሰዎች ስለ ታሪክ ማወቅ በሚፈልጉበት ጊዜ ጻፊው ማንነት ሶርሶቹ የሚጠቀማቸው ታሪካዊ ምንጮች ምን እንደሆኑ ማየት አለበት ታሪክ ስለሆነ መጠናት አለበት መታወቅ አለበት ያለ ታሪክ ሰው ምንም ነው ምንም ነው የትም መሄድም አይችልም ታሪክ ካላወቀ የትናንትናውን ስህተት ይደግማል ታሪክ ካወቀ ብዙ ጥበብ ይማራል ከአባቶቻችን የምንማረው ነገር አለ ጦርነት ሲመጣ አርበኞች አባቶቻችን እንዲህ እንላለን ስለምናውቃቸው አለ አባቶቻችን በአካል አላየናቸው እነሱ ያለፉበት የተዋጉበት ዘመን ሩቅ ነው ብዙ ሩቅ ዘመኖች አሉ የጣሊያኑ እንኳን ብንወስድ አብዛኞቻችን ጣሊያን ከወጣ 30 አርብምት በኋላ የተወለድን ግን ታሪክ ተመዝግቧል አባቶቻችን ይጻፉልናል መሰረቱን እንይ ታሪካችንን መርምር ያለን ነገር በጣም ጥሩ ነው ይሄ ዝም ብሎ በዳር የሚወራውን ነገር በጥንቃቄ ማየት ያስፈልጋል ወትሮ መጽሐፍት ብቻ ነበር ምንጮች አሁን ብዙ እድሎች ተፈጥረዋል በስርዓቱ ከተጠቀምንባቸው ግን ብዙ ችግሮች አሉ ተያይዘው የሚመጡ ማንንም የፈለገውን ይጽፋል ስለዚህ አውተንቲሲቲን በደንብ ማየት ይገባናል ማንንም ይጽፈው ለምንድነው ይጽፈው ሁለተኛ ነገር ደግሞ በቤተክርስቲያንም በደንብ ታይቶ ታሪኩ በየጊዜው እየታየ የዘመናችን ታሪክ በየጊዜው እየታየ መጻፍ አለበት ይሄን ካደረግን ቤተክርስቲያኑንም ሀገራችንንም እንደ አንድ ኢትዮጵያዊ
ማቆየት እንችላለን ክብሩን ተጠብቀን አገራችን አገሩ ሊከተል ይችላል ግን ክብሩ ተጠብቆ ነው ወይ የሚከተለው በነበረው ማንነት ነው ወይ የሚከተለው የሚለው አንድ ነገር ነው አባቶቻችን ያክል ጠቢባን ነው ወይ አንድ ጥያቄ ነው እና እሱን ለመመለስ ማወቅ ይጠይቃል ለማወቅ መማር ይጠይቃል ለመማር መምህር መምረጥ መምህር ማግኘት አለብን ያ ሲሆን ጥሩ ተማሪ ያውቃል ማለት ነው ያወቀ ያገናዝባል ማለት ነው ያገናዘበ ደግሞ ጥሩ ማንነት ይኖረዋል ማለት ነው ጥሩ ተሰኪ ትውልድ ያፈራል ማለት ነው ያ እንዲሆን የጋራ ጥረት ያስፈልጋል ከዛ ባለፈ ደግሞ ዋናው ድርሻ እግዚአብሔር ነው እግዚአብሔር ይጠብቀን ይሄን ነው የምለው እኔ ማመሰግናለሁ እግዚአብሔር ይስጥልኝ